ጠቅላይ ሚኒስትር አብይ አህመድ ለውጡ እንደመጣ የመጀመሪያዎቹ ጊዜያት ላይ የነበሩ ሁኔታዎችን አስመልክተው ለፓርላማ ከሰጡት አስተያየቶች የተወሰዱ አንኳር ነጥቦች ቀድሞ ለምን ወደ እርምጃ አልተገባም የሚለው የኃይል አሰላለፍ ትንተና ስለሚጠይቅ ነበር። አንድም ነገር ከማድረግ በፊት በጥንቃቄ የኃይል አሰላለፍ ትንተና ማድረግ ስለሚፈልግ ነው። መንግስት ለመሆን ጣላትን ማወቅ የራስን አቅም ማወቅ የጣላትን የማድረግ አቅምና የራስን አቅም ማወቅ ያስፈልጋል። ፓርቲነንና ለምን በሶስት ወር ውስጥ መንግስት አንሆንም የሚባለው የኃይል አሰላለፍ ትንተና ካለ መስራት የሚመነጭ ነው። በህወሓት ጁንታ ላይ ለምን እርምጃ ቀድሞ አልተወሰደም የሚለውም ከዚህ አንጻር ተገቢ አይደለም። ጠቅላይ ሚኒስትር የሆንኩኝ ሰሞን ቢሮዬን ከፍተው የሚያስገቡኝ ቆልፈው የሚያስወጡኝ እነሱ ነበሩ። የቤቴ ዋና ቆልፍ እነዚህ ኃይሎች እጅ ነበር። ማታ አስገብተው የሚቆልፉብኝም እነሱ ነበሩ። ጠዋት ከፍተው የሚያስወጡኝም እነሱ ነበሩ። እንደ ጠቅላይ ሚኒስትር ሳይሆን በእስር ቤት ውስጥ እንዳለ ግን ሚዲያ ላይ መቅረብ እንደሚችል ሰው ነው የነበርኩበት ሁኔታ። ሶማሌ ክልል ለመሄድ እኔ ስነሳ አልሸባብ ሊገልህ ስለሚችል መሄድ አትችልም ማለኝ የደህንነት ሹሙ። ትግራይ ሲሄድ ወጣቱ ለውጥ ፈላጊ ስለነበር ሁሉም ተባባሪ ነበር። አምቦ ለመሄድ ስትሞክር አትሄድ ኦነግ ይገልሃል ተብያለሁ። የሚገለኝ ኦነግ እና አልሸባብ ሳይሆኑ ሊገለኝ ያሰበው በጉያ ያለው ኃይል መሆኑ ስለገባኝ ተጨማሪ ጥበቃ አድርገን አምቦ ሄድን ብለዋል። አሁን ላይ በሰሜን እዝ ላይ የደረሰው ጥቃት እንዴት ተፈጸመ የሚለውን ጥያቄ በመመለስ ሂደት ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊትን አገነባብ በለውጡ ማግስት ምን ይመስል እንደነበር በዝርዝር ለፓርላማ ካቀረቡት ሐሳብ የሚከተሉትን አሃዛዊ መረጃዎችን አቅርበዋል። የመከላከያ ሰራዊት የተገነባበት ሪዮት ከህገ መንግስቱ ጋር 100% የሚቃረን የአንድ ፓርቲን ሪዮት ለማስጠበቅ ያለመ ነበር ብለዋል። ባለ አራት ኮከብ ጄኔራል 60% ከአንድ ቡድን ነበር። ከሌሎች ሀገሪቱ ህዝቦች ደግሞ የነበረው ስብጥር 40% ብቻ። ሌተናንት ጄኔራል 50% ከአንድ ቡድን፣ ሜጀር ጄኔራል 45% ከአንድ አካባቢ፣ ብርጋዴር 40%፣ ጄኔራል ከአንድ አካባቢ፣ ኮሎኔል 58% ከአንድ አካባቢ፣ ሌተናል ኮሎኔል 66% ከአንድ አካባቢ፣ ሻለቃ 53% ከአንድ አካባቢ። በጥቅሉ ከጄኔራል እስከ ሻለቃ ድረስ በአማካይ ሲታይ 55% ከአንድ ክልል ብቻ ነበር ስብጥሩ። የመከላከያችን ስብጥር ለማስጠበቅ በወቅቱ በነበረው ሁኔታ ማሰብ እንዳይቻል ተደርጎ የአንድ ቡድንን የበላይነት ለማረጋገጥ ታልሞ የተሰራ ነው እንጂ ቢያንስ በታችኛው የወታደራዊ እርከኖች ከሌሎች አካባቢዎች የመጡ መኮንኖችን ማፍራት ይቻል ነበር። ኢትዮጵያ በነበሯት ሁሉም እዞች ይመሩት የነበሩት ዋናና ምክትል ከአንድ ቡድን ወገን ነበሩ። ከዚህ በተለየ በሰሜን እዝ ላይ ዋናና ምክትል አዛዥ ሎጂስቲክ አስተዳደርን የሚመሩት ሁሉም ከህወሓት ቡድን ነበር። ከዚህ በመለስ የመካናይዝድ ክፍለ ጦሮችን በሙሉ 100% እና የእግረኛ ክፍለ ጦሮችን 80% የሚመሩት በዚሁ በአንድ ቡድን ነበር። ከወታደራዊ መለዮ ለባሾች ባሻገር የመከላከያ ሚኒስቴር መስሪያ ቤት 80% ተይዞ የነበረው በአንድ ቡድን ነበር። ሁሉም ክልል በሚገባው የህዝብ ቁጥር ልክ መወከል አለበት እንጂ ከሚገባው በላይ እንዲኖረው መደረጉ አሁን ላይ ደረሰበትን ችግር ፈጥሯል። የመከላከያ ከአንድ አካባቢ መሆን ለትግራይም ህዝብ ሆነ ለመላው የሀገሪቱ ህዝቦች አይጠቅምም። የመከላከያ አመራሮች ከአንድ አካባቢ መሆን አሁን የተፈጠረውን አይነት ችግር ይፈጥራል። እነዚህ ነባራዊ ሁኔታዎች ከግምት ውስጥ በማስገባት በትንሹም ቢሆን ለመቀየርና ኢትዮጵያን የሚመስል መከላከያ ለማዋቀር ጅምር ስራዎች ተደርገዋል። በተደረገው የመከላከያ ከሻለቃ እስከ ጄኔራል የነበረውን ወታደራዊ ስልጣን እርከን በአማካይ ከነበረበት 55% ወደ 26% ዝቅ እንዲል ተደርጓል። ቁጥሩ ከፍ ያለ ቢሆንም የትግራይ ክልል በመከላከያ ረገድ በቂ ድርሻ እንዲኖረው ጽኑ ፍላጎት ያለን በመሆኑ የሌሎችንም ድርሻ ማከለ እንዲሆን የማድረግ ስራ ነው የተሰራው። በሁሉም የሀገሪቱ እዞች የነበረው የ100% ስብጥር በአማካይ ወደ 25% ዝቅ እንዲል ተደርጓል። ከደቡብ ህዝቦች እስከ ለውጡ ድረስ የነበረው ወታደራዊ ከፍተኛ የማዕረግ ጣሪያ ሜጀር ጄኔራል ነበር። መካከለኛው አመራርን ስብጥር ለማስተካከል ግን
ሙያዊ ደረጃ ስለሚጠይቅና የመከላከያው መዋቅር ሙሉ ለሙሉ እንዳይጎዳ እንደ ከፍተኛ ወታደራዊ አመራሩ ላይ ሪፎርም እንደተደረገው አልተደረገም እንዲዘገይ ተደርጓል። ሀገሪቱ ላይ የነበሩ ከባድ መሳሪያዎች ሁሉ በሰሜን እዝ ላይ ስለነበሩ ለማንቀሳቀስ ሲሞከር ህዝብን በማወናበድ እንቅፋት ሲሆኑብን ነበር። ታችኛው አመራር ላይ አሰልጥኖ ደረጃውን የጠበቀ መለዩ አልብሶ ለማብቃት ሁለት ዓመት በቂ ባለመሆኑ በመከላከያ ላይ ያለውን ክፍተት በሙሉ አቅም ለማሻሻል ጊዜ ጠይቆናል። በሚስጥር የተመሰረተ ሪፐብሊካን ጋርድ መስርተን ኢትዮጵያን የሚታደግ ልዩ ኃይል የሪፎርሙ አካል ሆኖ ስራውን ጨርሷል። ካሁን በኋላ የመከላከያ አባል ይሆናሉ። የአየር ኃይሉን በሰው ኃይልና በቴክኖሎጂ በማዘመን እስከ ሰው አልባ በራሪ ተዋጊ ድሮኖችን ጭምር እስከ መታጠቅ ደርሰናል። የጁንታ ቡድን የኢትዮጵያን ወታደራዊ አቅም በማናናቅ ጭምር ነው መከላከያውን በመውጋት የኋላ ኋላ ወደ ጦርነት የገባው ብለዋል። የሰሜን እዝ የመከላከያ ሰራዊት ላይ የተደረገ ጥቃትና በትግራይ የተደረገውን ህግ የማስከበር ስራ በተመለከተ ለህዝብ ተወካዮች ምክር ቤት አባላት ከሰጡት ማብራሪያዎች የተወሰዱ አንኳር ነጥቦች እንደሚከተለው እናቀርብላችኋለን። ጦርነቱን ቀድሞ የጀመረው ጁንታው ሰሜን እዝን በሙሉ አውድሚዋለው ብሎ በማሰቡና ጠንካራ አየር ኃይል የለም በሚል ጦርነቱን በይፋ ጀምሯል። ከሰሜን እዝ አልፎም የጁንታው ኃይል ወደ አማራ ክልል ጭምር ጥቃት በመፈጸሙ ጦርነቱን በመጀመሪያ የመከላከል ስራ በመስራት ኋላ ላይ ደግሞ ወደ ማጥቃት ተገብቷል። ማርከው ራቁታቸውን ሆነው ኤርትራ የገቡ የጦር አባላትን በማደራጀት ጦር ወደ መልሶ ማጥቃት ተገብቷል። የመከላከያ ኃይሉ አባላት ይጨርሰው እንኳን ከጠላት ቀምተው መስዋዕትነትን ከፍለው እስከ መዋጋት ደርሰው ነው ድል ለድል የበቁት። በሰሜን እዝ ላይ የተከፈተውን ጥቃት መክተው በጁንታው ኃይል ላይ ጥቃት ከፍተው የከፋ ጉዳት እንዳይደርስ አድርገው ጁንታውን የደመሰሱት ቆራጥ ልጆች ኢትዮጵያ ባይኖራት ኖሮ አሁናዊ ገጽታችን እንደ ሌሎች ሀገራት ይሆን ነበር። የትግራይ ህዝብ በህግ ማስከበሩ ሂደት ከሰራዊቱ ጎን በመቆም የተደበቀ መሳሪያ አውጥቶ በመስጠት ለምን መከላከያን አጠቃችሁ በሚል ከሰራዊቱ ጋር አብሮ ኤርትራ ድረስ እየተሰደደ ወገናችንም እንዳለ ልናውቅ ይገባል። ጦርነቱን በሁለት ሳምንት ለማጠናቀቅ ታቅዶ የነበረ ቢሆንም የንጹሃን ዜጎች ላይ ጉዳት እንዳይደርስ በሚል በተረጋጋ ሁኔታ ለመፈጸም ተገደናል። የትግራይ ህዝብ አሁን ካለበት ሁኔታ እንዲወጣ በመደገፍ የተሰደዱትን የመመለስና የማቋቋም ስራ ትኩረት ተሰጥቶ ይሰራልን ብለዋል። በህወሓት ጁንታ ላይ የተደረገው ዘመቻ በተመለከተ በሰላማዊ ዜጎች ላይ ጉዳት ሳይደርስ በሶስት ሳምንት ውስጥ ቁጥጥር ስር መዋል ተችሏል። ይህ የሆነው የመከላከያ ሰራዊቱ በጣም ዲሲፕሊን ያለው ጀግና ወታደር ስለሆነ ነው። ሜካናይዝድ ኦፕሬሽን ለመስራት ያልተቻለው ከገንዘብ ጋር በተያያዘ ጉዳይ ነው። በርካታ ሮኬቶች አሉን፣ ነገር ግን በትግራይ አንድም ሮኬት አልተተኮሰም። በኃላፊነት ስሜት ነው ኦፕሬሽኑ የተሰራው። መቀለን አፈረሱ ለሚሉት አካላት እኛ የራሳችን የሆነን ነገር እንደ ጁንታው አናወድምም። የሀገሪቱ አቅም ሰሜን እዝ ላይ እንዲሆን ሆን ተብሎ አስቀድሞ የህወሓት ቡድን ስራ ሰርቷል። ጥቅምት 24 ግልገል ጁንታ የሰሜን እዝ ማብራት በጣጥሶ ወታደሩ እንዳይገናኝ ኮሚኒኬሽን አቋረጠው። ብዙዎችን ገለው ብዙዎችን አፍነው በኢትዮጵያ ታሪክ ታይቶ የማይታወቅ አጉል ስራ ነው የሰሩት። ኢትዮጵያ ያደረገችው ህግን የማስከበር ስራ ድጋፍ ስላደረጉልን ለኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ሶማሌ አገራት ምስጋናና ክብር ይገባቸዋል። በሰሜን እዝ ላይ በደረሰው ጥቃት ራቁታቸውን ወደ ኤርትራ የሄዱ ሰዎች በኤርትራውን የሚለበስ ልብስ አግኝተዋል። የክልሉ መሪዎች እየወጡ ሰሜን እዝ ከኛ ጋር ሆኗል ሲሉ ነበር። ሰሜን እዝ ከነሱ ጋር ከሆነ ምንም ንግግር አያስፈልግም ነበር፣ ምክንያቱም ከፍተኛ ወታደራዊ ቁሳቁስና የሰው ኃይል ስለነበር። ሽሬ አካባቢ በነበረው ካምፕም የሌሎች ብሔረሰብ አባላትን ወታደሮች አፍነው ወስደዋል። ከጥቃቱ በፊት የሰሜን እዝ አዛዥ የነበረው ጄኔራል ድሪባ ከነሱ ጋር ምሳ ከበላ በኋላ ራሱን ይስታል። ጄኔራል ድሪባ እስከ ዛሬ ስራ መስራት የሚያስችል አቋም ላይ አይደለም። ጦርነቱ ከተጀመረ በኋላ የትግራይ ህዝብ ለመከላከያ ከፍተኛ ድጋፍ አድርገዋል። ባለፉት 2-3 ሳምንታት ውስጥ ከህጋዊ የትግራይ አስተዳደሮች ጋር ድርድር ሲደረግ ነበር። ከወንጀለኛ ጋር ግን ድርድር የሚባል ነገር የለም ብለዋል። በሌላ በኩል ዛሬ በክቡር ጠቅላይ ሚኒስትራችን በፓርላማ የተሞገሱ የኢትዮጵያ የቁርጥ ቀን ልጆችና የጀግናው መከላከያ ሰራዊታችን አመራሮች፣ አንደኛ ድል ቁርሱ ጄኔራል ብርሃኑ ጁላ፣ ትንታጉ ሌተናል ጄኔራል አበባው ታደሰ፣
ነበልባሉ ሌተናል ጀነራል ባጫ ደበሌ፣ ሀገር ወዳዱ ሌተናል ጀነራል ዮሐንስ ገብረ መስቀል፣ የወገን አቅም ገንቢው ሌተናል ጀነራል ሐሰን ኢብራሂም፣ ግስላው ሌተናል ጀነራል ጌታቸው ጉዲና፣ አንፍናፊው ሌተናል ጀነራል አስራት ዲናሮ፣ የጦርነት ሊቁ ሜጀር ጀነራል ዓለም ሸት ደግፌ፣ ሰው ኃይል አመጋጋቢው ሜጀር ጀነራል ሐጫሉ ሸለማ፣ አይበገሬው ሜጀር ጀነራል ዘውዱ በላይ፣ ሳተናው ሜጀር ጀነራል በላይ ስዩም፣ ልበቆራጡ ሜጀር ጀነራል መሰለ መሰረት፣ ሎጂስቲክ አሳላጩ ሜጀር ጀነራል አብዱራህማን እስማኤል፣ ንስሩ ሜጀር ጀነራል ሹማ አብደታ፣ አርዕድ አንቅጥቅጡ ሜጀር ጀነራል ይልማ መርዳሳ፣ ነጎርጓዱ ሜጀር ጀነራል ሰለሞን ኢታፋ፣ ንስሩ ሜጀር ጀነራል ብርሃኑ በቀለ፣ ካርታን እንደ ምድር አንባቢው ብርጋዴር ጀነራል ተስፋዬ አያሌው፣ ጀግናው ብርጋዴር ጀነራል ሙላልም አድማሱ፣ ጀግናው ብርጋዴር ጀነራል ግርማው ከበበ ሲሉ አወድሷቸዋል። ኮራን የኢትዮጵያ አድማጮቻችን ለሰዓቱ ያዝንላችሁ ዘገባዎች እስካሁን ነበር። ጊዜያችሁን ሰጣችሁ ስላዳመጣችሁን በእጅጉና መሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስተዋወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቃል።